ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሰሃቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን ሰብስክራይብ፣ ላይክ እና ሼር በማድረግ አጅሩን ይቋደሱ። ይህን ያልካልን ምንድን ነው የረመዳን ዋናው ነጥብ? يقول الشاعر ديلال: يا رمضان أقبل قم بنا يا صاح، هذا أوان تبتلو وصلاح، واغنم ثواب صيامه وقيامه، تسعد بخير دائما وفلاح. رمضان نا نا إنيا زند درس لن أستكاكلن أطران እነዚህኮ አጋጣሚዎች ናቸው። በሰዓትና በደቂቃ የተሞሉ አጋጣሚዎች ናቸው። ፈተና ይሆኑ ነገር ግን ከፈተና በኋላ መልካምነትንም ያጎናጽፉ። ሁላችንም እንፋጠን የረመዳንን አጅር ለማግኘት፣ የቂያሙን፣ የጾሙን፣ የሌሊቱን ቂያም አጅር ለማግኘት ዘላለማዊ በሆነ ደስታ አላሁ አዘ ወጀል ዘንድ እንገናኝ ዘንዳ ማለት ነው። አላሁ አዘ ወጀል አሁንም የሚለው ለዓለኩም ተተቁን ነው። አሚሩል ሙእሚኒን عمر بن الخطاب رضي الله عنه صحابي الجليل أبي بن كعب طيقه من دنو تقوى له تقوى بنو مالت من دنو ما هو التقوى؟ ما هو مفهوم التقوى؟ يتقوى مفهوم من دنو. فقال يا أمير المؤمنين على أبي بن كعب: أنت مؤمنا مري هوي، أما سلكت طريقا ذا شوكين الشوك يبزابت من قد انتقوزين عالفة تاوك عالهن عالو. قال بلا انت تالي شوك يبزابت من قد عالفة من نقوازو قلو قالو من نامنو برا علي عالبت من قد عالفة عالو. قال فما صنعت من سراك عالو الشوك عالبت من قد لاي ستسرت سدرس من سراك. قال سمرت واجتهد كشوكو لمشش ودزي ودزي اجاركو قرين زلال يالكو فانترم يالكو عالفكوت أي اتهدت في طوق الشوك والابتعاد عنه ما لتونه الشوكون داي وقهن تتنكك على لفكوت. قال أبي فذلك التقوى لا تقوى بلو ما لديه نوال بهيوة لايس النقواز وندموتشي هيوة مسنع كلات دير بمو بيتمو اللاتشو بشهوانهم بسميتنهم. لذا يقول النبي صلى الله عليه وسلم ጀነት የተከበበችው በመካሪህ ነው ይላሉ። ባስቸጋሪ ነገሮች ነው ጀነት የተከበበችው። ጀነት ለመግባት ቀላል አይደለም። አላሁ አዘ ወጀል አሰባችሁ እንዴ ገመታችሁ እንዴ ይላል በቁርአኑ ላይ። እንደው ዝም ብለን ጀነት ምናስገባችሁ ገመታችሁ እንደዛ ይሆናል ብላችሁ አሰባችሁ? አንዳችሁም ካንደኛችሁ ሳንለይ ምን ያህሎቻችሁ ትግስተኛ እንደሆናችሁ በመንገዱ ላይ ቀጥ እንደምትሉ እሾኩን እያለፋችሁ እየተጠነቀቃችሁ አላህ ይከለክለው ነገር ተከልክላችሁ በመልካሙ ነገር ላይ እንደምትቀጥሉ ሳናውቅ ሳንለይ ጀነትን ዝም ብላችሁ ትገባላችሁ አይደለም ማለት። አያችሁ ተቅዋ ሐሳሲየቱን فالضمير ነው። ልብ ውስጥ ያለ ፍራቻ ነው። ልብ ውስጥ ያለ ስሜት ነው። وشفافيهቱን في الشعور ነው። ደግሞ ያ ልብ ውስጥ ያለ ፍራቻ ስሜት ገለጻው በስሜትህ በሁለመና ገብቶ የሚያንቀሳቀስህ መሆን መቻል አለበት። ተቋቁ ኸሽየቱ ሙስተምር ነው። ቋሚ የሆነ ፍራቻ ነው ለአላህ። በመልካም ድሎት ባለን ጊዜ የምንረሳው በተቸገረን ጊዜ የምናስታውሰው አይደለም። ተቋ ብሎ ማለት ሲመቸን አላህን የምንገዛበት ሳይመቸን አላህን የምንተውበት ሜዳ ብሎ ማለት አይደለም። ወሂዝሩን ዳኢም ነው ሁልጊዜ ቋሚ የሆነ ጥንቃቄ ማለት ነው። ተቋ ማለት ወንድሞች ቋሚ የሆነ ጥንቃቄ። طيب ሰሃቦቹ ከተቋ ጋር የነበራቸው ግንኙነት ምንድነው ብለን ብንፈትሽ ሁለመናቸው ተቋ ነው። አባበክር የሚበሉትን ምግብ የሚጠነቀቁት አንዲት ዘለላ ስጋ በመላሳቸው አልፋ ጉሮሯቸው ስትሻገር ይህ ስጋ ከየት እንደመጣ ካላወቁት እጃቸውን አስገብተው ያወጡት ነው አላህንም ይጠነቀቁት። አንድ ወቅት ኸዲማቸው ምግብ አመጣላቸው። በጣም ቆንጆ የተጠበሰ ስጋ ሰጣቸውና መብላት ጀመሩ። አንድ ጉርሻ እንደጎረሱ ይህንን ገንዘብ ግን ከየት ነው ያመጣኸው አሉት።
ይሄንን ገንዘብ እኮ ድሮ ምሰራበት ገንዘብ ነበረ። ያኔ ሙእሚን ከመሆኑ ካለመሆኑ በፊት አላሁ ዐዘ ወጀል እጁን ከመስጠቱ በፊት የሚሰራበት ገንዘብ ነው። ከዚያ ወዲያው እጃቸውን አፋቸው እስክትቱ አወጡት። ዑመር ብኑል ኸጣብ በሌሊት ክፍለ ጊዜ ሲሄድ ያቺ ወተትና ውሃን አልቀላቀልም ያለችውን ሴት ምሳሌ ታው ብዙዎቻችሁ ታውቃላችሁ። እናቷ ማናችሁም ዑመር እኮ ወተትን ከውሃ ሳትቀላቅሉ ሽጡ ብሎናል ብላ ስትላት፣ ዑመር አያይሽ ሌሊት እኮ ነው ምን ችግር አለ ወተቱና ውሃውን ቀላቂው ስትላት፣ ዑመር ባያየን አላሁ ዐዘ ወጀል የዑመር ጌታ ያየን ምን ያለችው ሴት ምሳሌ ማለት ነው። ተቅዋ ወንድሞች፣ ተቅዋ ማለት በየትኛውም አጋጣሚ አላህን መጠንቀቅ ነው። يقول إمامنا الشافعي إمام الشافعي اللي لالو تقوى بلو مالت عند الخلوان اللي لالو سوبا ما يعيه بوتا هلوم سطرونه بلو باسبه بوتا ملكامنه بتبلي بتقلس كبت بوتا الله انفرتو مقنيتنو تقوى اللي لالو يهنن تقوى لمن لابسنو رمضان يمتع أهو صوم بمت صوم بتكزي هلاتشن ما نما عينم ተርብቀ ልንበላ ተርብቀ ልንጠጣ ተርብቀ የፈለግነው ነገር ልናደርግ እንችላለን። ነገር ግን ጾም ምን ጾሙ አላህ ይመለከተናል ብለን اني نظرت للرحمن صوما ነው اني لله قال جبتشالو ሰዎች ላላናገር እንዳለችው ዝም ማለት ነው ጸጥ ማለት ነው። አላህ ከከለከላቸው ነገሮች ፈጽሞ መራቅ ነው። አያችሁ رمضان ጥቅሙ ምንድነው ካላችሁ ተቋን የሚያስተምራችሁ እንደዚህ ነው። ሁላችንም የጾምን ሰው ሳይን ማፍጠር እንችላለን። ሰው ሳይን የፈለግነው ማድረግ እንችላለን። ግን እንጾማለን لان الله عز وجل يرانا الله يملكتنا የሚል ስሜት በሁላችንም ዘንድ ስላለ ማለት ነው። አላህ ያየናል፣ አላህ ይመለከተናል፣ አላህ ከኛ ጋር ነው የሚለው ስሜት ሁሌ ካለ እንጠነቀቃለን። ተቋ ብሎ ማለት ይሄ ነው። ማንም ሰው በማያይን ስፍራ ብቻችንን በሆንበት ሰዎች ባከበሩን ባላቁን ባወደሱን ስፍራ ላይ አላህ ስንጠነቀቀው እንዴት አላህን እንጠነቀቀው? ረመዳን ውስጥ የምንሰራቸው ዒባዳዎች ወደዚህ ጥንቃቄ የሚመሩ ናቸው። አንድ በአንድ ዒባዳዎቹን እንመለከታቸዋለን። ምናልባት ደቂቃ ካለኝ እንድቀጥል ድል ከሰጣችሁኝ ማለት ነው። ወላሁ ተዓላ አለም። መቀጠል እንደምችላ እንደማልችል ግለጹልኝ፣ ሰዓት እየሄደ ስለሆነ። ምናልባት ያንተ ሰዓት ነው እኛ እንገድ በምችለው፣ ያንተ ሰዓት ከቀረበ ትነግረናለህ፣ እናቆማለን። ልቀጥል ማለት ነው? አዎ ያንተን ሰዓት እየነገርከን። እሺ አብሽሩ አብሽሩ። እሺ طيب هذه تقوى لتقوى የሚያዳርሱ መንገዶችን ለሁለት መከፈል ይችላል ወንድሞችና አህቶች። አንደኛው ከአላህ ጋር ያለን ግንኙነት በማስተካከል ወደ ተቋ መዳረስ ነው። ሁለተኛው ከሰዎች ልጆች ጋር ያለን ግንኙነት በማዳን በማስተካከል ወደ ተቋ መዳረስ ነው። ከአላህ ጋር ያለን ግንኙነት ምናስተካክልባቸው መንገዶች ዘጠኝ አካባቢ ናቸው። ጻፏቸው አንድ በአንድ ነው የሚሄድባቸው። ይህንን ረመዳን ላይ ሁላችንም ባህሪያችን ካደረግናቸው ብኢዝኒላህ እንቀየራለን ኢንሻአላህ። የተቋን ሰመራ የተቋን ፍሬ ይዘናቸው እንመጣለን። በኋላ ላይ ሁላችሁም የምጠይቃችሁ ይሆናል ተከታታዮችን ኢንሻአላህ። ከአላህ ጋር ባለን ግንኙነት ውስጥ የመጀመሪያው ጾም ነው። ወደ ተቋ የሚያዳርሰው ትልቁ ግብ ጾም ነው ወንድሞቼ። يقول النبي صلى الله عليه وسلم دي لالو صوم من لو نجر الله عز وجل يستعوسو نجرنو الله يعززو نجرنو يا ايها الذين امنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون صوم من لو من دنو كالاچو بقنقوا درجه الصوم والامساك نو يلالو صوم بلو مالت امساك مالت نو متاك مقوطه بلو مالت نو يلالو حتى رمضان ميلو قال يتياز ويلالو رمضان من كميلو يعربنيا قالو رمضان مات في مسات مالت ايه بتام اشجار يقاطع يونه في مسات انده مالت نو يعني رمضان ياغني في مسات ني ياغني بدم كچبطو نصا يهونال كما يقول النبي صلى الله عليه وسلم يا مجرشاو زمن سيمطا يلالو اخر الزمان لاي دين نياز سو يلالو امنتون نياز سو بالله منجر لاي قط على سو ልክ ይህንን ፍምሳት እንደያዘ ነው ይላሉ። በዚህ ጊዜ በአኸሩ ዘማን ረመዳንን ማግኘት ልክ ይህንን ፍምሳት ተጨብጦ ውጤታማ እንደመሆን ነው የሚገለጸው። የዚህ ግንኙነቱ ያለው እዚህ ላይ ነው። ሲያም ብሎ ማለት ምንድን ነው ካላችሁ፣ አላሁ ዐዘ ወጀል በሚፈልገውን ቦታ ላይ ለመገኘት ሁነኛ መንገድ ነው ጾም። የቁል ነቢዩ ሰለላሁ ዐለይሂ ወሰለም ጾም
ለአላህ ብቻ የተገባ ነገር ነው ይላሉ። አሶሙ ሊ ወአና አጅዚ ቢሂ ያለበት ነው። ጾም የኔ ነው። ሌሎች ዒባዳዎች 10 ጥፍ 100 ጥፍ 700 ጥፍ ድረስ ይባዛሉ። ኢልአድዓፊ ሙዳዓፋ ባዛሉ። ጾም ግን አላህ አለ አሶሙ ሊ ወአና አጅዚ ቢሂ ያለ እኔ ነኝ አጅሩን መሰጠው። ጾም በጣም ከባድ መሸቅ ያለው ተግባር ነው። ከምግብ ከመጠጣችን እንቆጠባለን፣ ከስሜታችን እንቆጠባለን፣ ከምላሳችን እንቆጠባለን፣ ከእግራችን ከእጃችን እንቆጠባለን። ጾም ብሎ ማለት ወንድሞቼ ከሁሉም ከሚያስፈጥሩ ነገሮች መቆጠብ ነው። የሚያስፈጥር ነገር ሲባል ሁሌ ሁላችን አእምሮ ላይ የሚመጣው ነገር ምግብ፣ መጠጥ፣ ሻህዋ ነው። ሌላ ነገር ይመጣ? ሁላችንም የምንጠይቀው ወደ አፍ የሚገባ ነገር እንዴት ያስፈጥራል? ይሄ ነገር ከበላሁት ወደ አፍ ከገባ እንዴት ያስፈጥራል? ላ ከምግብና ከመጠጥማ ሁሉም ሰው የሚያፈጥረው አዛን ሲል ነው፣ የመግሪብ አዛን ሲል ነው። ብዙ ሰዎች ግን ቀድመው ያፈጥራሉ። 4 ሰዓት ላይ የሚያፈጥሩ ሰዎች አሉ። 7 ሰዓት ላይ የሚያፈጥሩ ሰዎች አሉ። በዙሁር ሰዓት የሚያፈጥር አለ። በአሱር ሰዓት የሚያፈጥር ሰው አለ። ይሄ እንዴት ይሆናል ብላችሁ ልጠይቁ ትችላላችሁ። አዎ ሰዎች 4 ሰዓት ላይ ያፈጥራሉ። በነሚማ ምላሳቸውን ባለመቆጠብ ወሬ በማዋሰድ ያፈጥራሉ። ዙሁር ላይ ያፈጥራሉ ሰዎች በውሸት። አሱር ላይ ያፈጥራሉ አጭበርብሮ በመሸጥ። ሰዎች ጾሞ ደቂቃ ስትቀራቸው ያፈጥራሉ በማማት በሐሜት። ይህ ሁሉ ጾም ይህ ሁሉ ኪሳራ ይገባል። ለምን? አላሁ ዐዘ ወጀል ይላል እኔ የሰው ልጅ መጠጥና ምግቡን ከመተው ሀጃ የለኝም። ማለም የደቀው ለዙሪ ወልዓመለ ብሂ ምላሱም በውሸት መስራራትና በውሸት ከመስራት በማጭበርበር ከመስራት በሐሜት ከነሚማ አሉ ከተባሉ መጥፎ ተግባራት ካልተቆጠበ በስተቀር እኔ ምግብና መጠጡን ሸህዋውን ከመተው ሀጃ የለኝም ይላል አላሁ ዐዘ ወጀል። አላህ ሀጃ ያለው ምላስን ከማስገዛት አካልን ከማስገዛት ሁለመናን ከማጾም ጋራ ነው። ጾም የሚባለው ነገር ሁለመናን የሚያጾም ሁለመናው የጾመ ሰው ነው ለዓለኩም ተተኮነን የሚያገኘው። ሁላችንም ዛሬ ግን ከምግብ ከመጠጥ እንጾማለን፣ 7 ሰዓት ላይ ግን እናፈጥራለን። የሚያሳዝነው ነገር የጾምን መቀጠላችን ነው። አጅር የሌለው ጾም ዋጋ የሌለው ዋጅቡን ግዴታውን ከኛ ላይ ያወርዳል እንጂ አላህ ዘንድ ስትቀመጥ ወንጀላ ተጽፋለች። እቺም ጾምህም አጅር አልነበራትም። አላህ ዋጋ የለውም እኔ አልቀበለውም ይህንን ጾም ብሏል። ወንድሞቼ እናቶቼ፣ ሲጾም የሚጾመው ከሁለመና ነው። 4 ሰዓት ላይ፣ 7 ሰዓት ላይ፣ 10 ሰዓት ላይ ልክ 12 ሰዓት ከ45 ደቂቃ የምታፈጥር ከሆነ ከ44 ደቂቃ ላይ ላለማፍጠር ነው መጾም ያለበት። እኒ ነበርቱ ልራህማኒ ሰውመን እኔ ለአላህ ቃል ገብቻለሁ። መጾመን ስንል ከሁለመናችን ነው መጾም። በጾም ላይ የሰዎች ሁነ ሀለት ለሶስት ይከፈላል ይላሉ አህዋሉና፣ ሶስት አይነት ነው ይላሉ ዑለሞች። የመጀመሪያው ይላሉ ወንድሞቼ፣ የመጀመሪያው ይላሉ የሚጾሙ ሰዎች አሉ ከምግብና ከመጠጥ ብቻ። አላህ ለእነዚህ ሰዎች ጉዳይ የለውም ይላሉ። አንዳንድ ደግሞ የሚጾሙ ሰዎች አሉ ይላሉ፣ ከምግብም ከመጠጥም መጥፎ ከተባለው ተግባራቸው በሙሉ የሚጾሙ ሰዎች አሉ ይላሉ። ከመጥፎ ተግባር በሙሉ ሐራም ክልክል ከተደረገው ተግባር በሙሉ የሚጾሙ ሰዎች አሉ ይላሉ። እነዚህ አላህ ምርጥ ባሮች ናቸው ይላሉ። ሶስተኛ ሰዎች ግን አሉ ይላሉ፣ ምግብና መጠጥን ይተዋሉ፣ ስሜታቸውንም ይጾማሉ፣ አላህ ከከለከላቸው ነገሮች በሙሉ ይጾማሉ። እንደገና ደግሞ አላህ ከጠላቸው ከተጠሉ ነገሮች ይጾማሉ። ቢማዕና ከስረቱል ከላም ከብዙ ንግግር ይጾማሉ። ዝም ብሎ ዝባዝንኬ ከመስራት ይጾማሉ። ሐራም እኮ አልሰሩም፣ ሐራም አልነኩም፣ ነገር ግን አልፎ ተርፎ ምን ይጾማሉ? ሁለመናቸውም ለአላህ በማስገዛት ይጾማሉ። እነዚህ ሶስተኛ ደረጃ ላይ ያሉ ሰዎች ናቸው አሳቢቁነ ቢልኸይራት የሚባሉት። አላሁ ዐዘ ወጀል የነሱን ጾም ይወፍቀን። ጠይብ ወንድሞቼ እናቶቼ፣ የመጀመሪያ ወደ ተቅዋ የሚያዳረሰው መንገድ ጾም ነው። ግን ስንጾም ጾሙ ሳይሆን ዓላማ መሆን ያለበት ተቅዋው ነው። መጾሙን ዓላማ ካደረግን ከምግብና ከመጠጥ እንጾማለን። ነገር ግን ጾማችን አላህ ዘንድ ዋጋ ሳያገኝ እንጠፋለን፣ እንተዋለን ማለት ነው። ሁለተኛው መስጂድ ነበረ። መስጂዶች ተዘግተውብናል። ትልቁ የተቅዋ ማግኛ አተዓለቁ ቢልመሳጅድ ነበር። አሁን ግን መመክራችሁ ቤቶቻችሁ መሳጅድ አድርጓቸው። በቤት ውስጥ አንድ ክፍል ለየት ያለ ክፍል ያለው መስጂድ ያዘጋጅ። ቢተውፊቅላህ አላሁ ዐዘ ወጀል የመጨረሻው 10 ቀናት ሲያደርሰን ኢንሻአላህ፣ ያኔ ደግሞ እዛ ቤት ውስጥ ኢዕቲካፍ እናደርግበታለን። ሁላችንም መስገጃዬ ከአላህ ጋር የምገናኝበት ምንላቸውን ቦታዎች እንለይ። የቆሉ ነቢዩ ሰለላሁ ዐለይሂ ወሰለም
ስለ መስጂድ ሲያወሩ አሐቡ ቢቃኢ ላሂ አለል አርድ በምድር ላይ ያለ የተወደደው የአላሁ ዐዘ ወጀል ስፍራ ብሎ ማለት መሳጅዶች ናቸው። ወአክረሁ አልአስዋቅ በጣም የተጠሉ ስፍራዎች ደግሞ ከማ ካለ ነቢዩ ሰለላሁ ዐለይሂ ወሰለም ሱቆች ናቸው፣ የገበያ ስፍራዎች ናቸው ይላሉ። يقول النبي صلى الله عليه وسلم الا ادلكم انا ما يمحو الله به الخطايا ويرفع به الدرجات قالوا بلى يا رسول الله قال اسباغ الوضوء على المكاره وكثره الخطى الى المساجد وانتظار الصلاه بعد الصلاه فذلكم الرباط يعني الان ملائكتاتهم من الله عز وجل وانجلن يرقفبتن درجان كفم يادرقبتن تكبر على ملائكتاتهم من بلى يا رسول الله ملائكتن سيواتشو اسباغ الودو بدين بودون اسامرو ادركو غزون ود مسجد ما بذات نوالو كذا صلاتن بصلات لا يمتطابق نوالو وندموچي ودو ادركن ببيتاچن سنقمت صلاتن بصلات لا يمتطابق هونن يتلج سفرا ازغاش سنقمت يي يا عباده سفراي نو منلو ين سفرا لينا نغير على التقمو يك الله غارا مگناني بسفرا نو مين عند بوتا نازغاچ اذا بوتا لا يمتقمت ያንን ቦታ መሳጅላችን እናድርገው። በተለይ በቤት ውስጥ በሚንቀመጥበት ጊዜ ተጨማሪ ክፍሎች ያለን ሰዎች ካለን አንዱን ክፍል መስጂድ እናድርገው። ሁላችንም ልጆቻችንን ይዘን ባለቤቶቻችንን ይዘን እህት ወንድሞቻችንን ይዘን በዛ ቦታ ሰብሰብ ብለን በጋራ ቁርአን እንቅራ፣ በጋራ ዚክር እናድርግ፣ ዚክሮቻችንን እንፈጽም፣ ሰላቶቻችንን በጋራ እንስገድ። ይህን ካደረግን መሳጅሎቻችንን ቤታችን ውስጥ መስራት እንችላለን። የትልቁ የተቋም መዳረሻ ነው ይላሉ አተአልቁ بهذه المكان በነዚህ በተወደዱ ስፍራዎች አላህን መገናኘት። ሶስተኛው ቁርአን መቅራት ነው። ሁላችንም ቁርአን እንቀራለን። ረመዳን የቁርአን ወር ነው። شهر رمضان الذي انزل فيه القران هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصم. الله عز وجل يتكبر رمضان ور بلو مالت قران يوردبت ور ነው። ቁርአንና ረመዳን ያላችሁ ትስስር የትየለሌ ነው። ተገልጾ አያውል ቃልቅም ወንድሞቼ እናቶቼ። ቁርአን የረመዳን አሚሩ ነው ይባላል። የረመዳን አሚር ማን ነው ከተባለ ቁርአን ነው ይላሉ። يقول امير المؤمنين عثمان بن عفان رضي الله عنه ديلال خليفه رسول الله لو طهرت قلوبكم ما شبعتم من كلام الله عز وجل لبوناچو بتصدا نوركو كالله نغغر بفصوان تطغوا نبر ይላል። عثمان بن عفان ከቁርአን ጋር ያለው ግንኙነት ተገልጾም ያልቀ አይደለም። ሲሞትም የሞተው እዚሁ ቁርአን ላይ ነው። ቁርአኑን እየቀራን የሞተ ላኪን ከቁርአን ጋር ያለን ትስስር ሁላችንም ቁርአን ከፍተን እንቀራለን። ሁላችንም ቁርአንን አላማ አድርገን እናከትማለን፣ እንዞረዋለን። ነገር ግን ከቁርአን ተቋን ይዘና እንወጣ። ለምን? ከቁርአን እንዴት እንደምንጠቀም ስለማናውቅ። ከቁርአን እንድንጠቀም አሁን መነግራችሁን 5-6 የክል መልከታዎችን እንድትጋሩኝ ያደራላችኋለሁ። የመጀመሪያው ነገር ቁርአን ያላህ ቃል ነው። እንዳሻን ምን ከፍቶ እንዳሻን ምን ቀራው እንዳሻን ምን ተቀምበት ነገር አይደለም። ስለዚህ ቁርአን ጋር ከመድረሳችን በማን ከማንኛው ማጋጣሚ በፊት ውዱና አድርግ። በጣሃራ እንገናኝ ከቁርአን ጋር። ከቁርአን ጋር በአካላዊ ጣሃራ ከተገናኘን አላሁ ዐዘ ወጀል ልባዊ ጣሃራውን ይወፍቀናል። ስለዚህ ሁልጊዜ ከቁርአን ጋር ስንገናኝ ምንቀራት አንድም ጁስቱን ሁለትም ጁስቱን ሶስትም ጁስቱን በቀንም ክፍለ ጊዜ 10ም ይሁን 15 ሙሉንም ይሁን ምን እናድርግ? ቁርአኑን ከመቅራታችን በፊት ጣሃራ እንሆን ኢንሻአላህ። የመጀመሪያው ሁለተኛው ነገር ቁርአኑን ሙስሐፉን ከፍተን ቅራአ ከመጀመራችን በፊት አላህን እንለምን። ከቁርአን መጥቀም የሚፈልጉ ሰዎች አላህን ይለምኑ፣ ንያ ያብዙበት። ይህ የሰሐቦቹ ፍዕል ነው፣ በል አላሁ ዐዘ ወጀል ያዘዘበት ነው። يقول ابن رجب الحنبلي واجب ነው ይላሉ። ቁርአን አንድ ሰው ከመቅራቱ በፊት መነየት አለበት ይላሉ። ንያ የሚያደርገው ከሁለት ነገሮች ሊሆን ይችላል ይላሉ። لكن የፈለገው ንያ ማድረግ አለበት፣ ዱዓ ማድረግ ይጠበቅበታል። ለምን? لأن الله عز وجل يقول وما يتذكر إلا من ينيب فادعوا الله مخلصين له الدين سلميل وما يتذكر بزي قران انقص بزي قرانكم ما نسوا يتجسسم إلا من ينيب ወደ አላህ በጸጸት የተመለሰው ሰው ሲቀር ከዛ ሳለ አላህ አዘዘ فدعوا الله مخلصين له الدين الله عز وجل ان دعاء ادرغ لمنوت لسو ብቻ አምነትን ያጠራችሁ ሆናችሁ ይላል አላህ። ተመልከቱ አላህ በቁርአን እንድንጠቀም ሁለት ነገሮችን አስቀምጦልናል ማለት ነው። የመጀመሪያው ተውበት ማድረግ። ከረም ከየትኛው ቁርአን በፊት አላህ عز وجل እንለምነው ተውበት እናድርግ። ዱዓ ኢልሃ በጣም ያስፈልጋል።
ይሄንን ካደረገን አላሁ አዘ ወጀል እንደው አረብኛ እንኳን ማንችል ቢሆን አላሁ አዘ ወጀል በልቦናችን ውስጥ የሚያሳድረው ፍርሃት ኸሽያ መተናነስ ተዋዶ በቁርአኑ የኢማን ስሜት መጎልበት ይኖርናል ቢተውፊቅላህ። ሶስተኛው አንድ ጊዜ ቀርተን ዘክተና እናስቀምጠው ደጋግመን እንቅራው الاكثار من تلاوه القران نو تقوان ميا فرسو تعلقوا قراءه صحابه رسول الله صلى الله عليه وسلم بسوست كانوا سيا ختموا تنبر قرانو كرمضان ادلم لاچو كرمضان وجي ب5 كان ميا ختم نبر ب7 كان ميا ختم نبر ب15 كان ميا ختم نبر نجركن اندنياچو ك15 كان بتاچا ختم نبر على الاقل بور ولت يا ختم طالبان الاكثار من تلاوه القران بتام اسفلاجي نو ثلاثهو منجد በደጋግሞ ቁርአን መቃት ነው። በቀን ውስጥ 2 3 4 5 ጁስ ቀሩ አትድከሙ። አራተኛ ስትቀሩ بصوت المسموع وبترتيل وبترتيل ቁሩ በተቻላችሁ አቅም ቁርአኑን በአማራ ድምጽ ለመቅራት ሞክሩ። يقول النبي صلى الله عليه وسلم تغنوا بالقران بلوال بالقران ድምጻችሁን አሳምሩ አዚሙ ብለዋል። ማዚም ማሳመር ያለው ከቁርአን ጋራ ነው ወንድሞች። ነብዩ ሰለላሁ ዐለይሂ ወሰለም ቁራኦቹ ሰሃቦቹ ሲቀሩት መስማትን ይወዱ ነበር። ኡበይ ኢብኑ ካዕብ ሲቀራ ሰምተውት እንባቸው ይወርድ ነበር ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። وجئنا بك على هؤلاء شهيدا የሚለው ቁርአን አንቀጽ ላይ ሲደርስ ሳይሰሙት እየቀራ ነበርና የክፊከ ያ ኡበይ አሉት እዚህ ጋር አብቃልኝ አሉት። ሲያያቸው ዞር ብሎ እንባቸው እየወረደ ነበር ነብዩ ሰለላሁ ዐለይሂ ወሰለም። አንተ መኖርህን ባውቅ ምኖ ለሐበርቱሁ ተህቢራን በጣም አሳምሬ እኮ ቀራው ነበር አለ። እንግዲህ ሰው ልጅ የሚያምሮ ድምጽ የራሱ ለራሱ ሐቂቃ ያን ድምጽ በራሳችን በምንችለው መጠን አሳምረን ለመቅራት እንሞክር። አራተኛው ቁርአንን ከመቅራታችን በፊት የምንቀራው አያት ስለምን እንደሚያወራ ጠቅላላ ግንዛቤ ለመውሰድ እንሞክር። ለዚህ በእንግሊዝኛ የተዘጋጁ የቁርአን ትርጓሚዎችን በአማርኛ የተዘጋጁ የቁርአን ትርጓሚዎችን ካጠገባችን አሁን አፕሊኬሽኖች በጣም ብዙ ናቸው እነሱን እናስቀምጥና የቁርአን መግቢያዎቹ ምንድናቸው ስለምንድነው ይሄ አንቀጽ የሚያወራው አለላቀል ስለምንድነው የሚያወራው ሱረቱ አራፍ ስለምን ታወራለች ሱረቱ ተውባ መግቢያውን ብቻ እናንብብ ከተፍሲር መጽሐፍቶች ላይ ይሄ አንቀጽ ስለዚህ ነው የሚያወራው የሚለው ነገር ይዘን ቁርአኑን ስለዚህ እነዚህን ነገሮች በውስጣችን ያያገን እንቀራለን ማለት ነው ቁርአን ሌላኛው ቁርአን ስንቀራ ሌላ ሰው አንፈልግ። ብዙዎቻችን ቁርአን ስንቀራ ሌላ ሰው ያስብን ነው መንቀራው። اذا جاءك المنافقون نسيل እነዛ ሙናፊቆቹ በመጡ ጊዜ ሲል እንፈልጋለን ሙናፊቅ ባይናችን የዞሩ። يا ايها الذين امنوا سيلኛ ራሳችን اذا جاءك المنافقون سيل ሌላ ሰው እንፈልጋለን። لا ቁርአንን መቅራት የሚያስፈልገው አምስተኛው وسائل كانه انزل عليك وكانك المخاطب به ነው መቅራት ያለብህ። አንተ ላይ እንደወረደ አንተን እንደሚያናግር አድርገህ መቅራት መቻል አለብህ። እያንዳንዱ የቁርአን አንቀጽ በኔ ህይወት ውስጥ ሲያልፍ ምንድነው ትርጓሜ የሚለውን እንቅራ። ረጃጅም መቅራት ላይ ያስፈልግ ይችላል። አንዲት ገጽ በዚህ መልኩ ቀርተን ከገባን ይበቃናል። አንዳንድ ጊዜ ደግሞ አነስ ያለች የተፍሲር መጽሐፍ በማስቀመጥ አንዳንድ ደስ ያለን ቦታ ላይ በመንደርስበት ጊዜ ይሄንን ቦታ ከፍቶ ትርጓሜውን ማንበብ በጣም ይጠቅማል። ከዚህ ነው ተቅዋን በቁርአን ይዘን መውጣት የምንችለው ማለት ነው ወንድሞቼ። አራተኛው وسائل قيام الليل ነው። يقول حسن البصري رضي الله عنه ورحمه الله تعالى اذا لم تقدر على قيام الليل ولا صيام النهار فعلم انك محروم قد كبلتك الخطايا والذنوب لالوم ወንጀል የተጫወተብህ እንደሆነ ቁጣን ባርህን ወንጀል ያጠፋው እንደሆነ እወቅ አንተ ተከልክለሃል ቀን ከመጾም ለሊቱን ከመቆም። በሌላ ቋንቋ ለሊት መቆም ካልቻልክ ቀኑን መጾም ካልቻልክ ወንጀል ሸፍኖሃል ማለት ነው ይላሉ። قيام الليل የሌሊቱ መቆም የሌሊቱ ክፍለ ጊዜን መቆም የሰሃቦቹ የመጀመሪያው ስንቅ ነበር ወንድሞቼ። ሰሃቦቹ የወረደላቸው የመጀመሪያ ትእዛዝ ነብዩ ሰለላሁ ዐለይሂ ወሰለም ከቁርአን መወረድ ጋር ተያይዞ የመጣላቸው የመጀመሪያ ትእዛዝ መካከል የመጀመሪያው ቁጥር አንዱ ትእዛዝ የሌሊቱን ክፍለ ጊዜ መቆም ነው። ሰሃቦች ህይወታቸውን ተርቢያ ያገኙት የሌሊቱን ክፍለ ጊዜ መቆም ነው። አላህ እንዲህ ይላል ያ አዩሃል ሙዘሚል ቁም ሌይለ ኢላ ተስከዚያ ፍንክችም ማለለም የመጣው ቢመጣ ከበቆ አለማዬ